የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው አሁን አዳዲስ መረጃዎችን ይዘንላችሁ ተመልሰናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በጋዛ ጦርነት ዙሪያ አዳዲስ ክስተቶችን የምትሰም ይሆናል የጋዛ ጦርነት ተጀምረዋል በደርዘን የሚቆጥሩ ፊልስጤማውያን ወዲያውኑ ተገድለዋል የጦር አውሮፕላኖች በጋዛ ይ ውሃ ማስኢላማዎች ላይ ከፍተኛ የአየር ድብደባ ፈጽመዋል ሲል አይዲኤፍ አስታውቀዋል በጋዛ ሰርጥ በሰሜና በምስራቅ ከፍተኛ የተውስለውጥ የአየር ጥቃት መደረጉ ታውቀዋል ኢስራኤል ከስምነቱ መጠናቀቅ በፊት ሐማስ ጥቃት እንደሰነዘረባት ገልጻለች የኢስራኤል ጦር በጋዛ ሰርት ከሐማስ ጋር ውጊያ መጀመሩን አስታውቋል የአሜሪካ ውጭ ጉዳይ ሚኒስትር ብሊንከን የኢስራኤል የጦርነት ካቢኔን አስጠንቅቀዋል ኢስራኤል ሐማስን ለመጣል ወራት መዋጋት ይጠበቅባታል ብለዋል አሜሪካ ተጨማሪ ግድያና መፈናቀል ማየት አትፈልግም ብለዋል ነገር ግን የኢስራኤል የጦርነት ካቢኔ ጦርነቱን እንደሚቀጥል ለብሊንከን አስታውቋል የሮኬትና የተውስ ጥቃት ሪፖርቶች ጊዜያዊ የእርቅ ስምነት ከማለቁ ከአንድ ሰዓት በፊት ብቅ ማለቱን አልጄዚራ ዘግቧል ኢስራኤል ሐማስ ስምነቱን እንደጣሰ ገልጻለች ሐማስ የተክሱማ ማቆም ስምነቱን ጥሷል እናም በተጨማሪ ወደ ኢስራኤል ግዛት ሮኬት ተኮሰ ሲል የኢስራኤል መከላከያ ሰራዊት አርብለት በኤክስ ላይ በለጠፈው ጽሑፍ ገልጿል አይዲኤፍ በጋዛ ከሚገኘው የሐማስ አሸባሪ ድርጅት ጋር ጦርነት ቀጥሏል በማለትም ገልጿል አሁን በጋዛ ሰሜና ምስራቅ እንዲሁም በደቡብ አካባቢዎች ከፍተኛ የተውስ ለውጥ እና የአየር ጥቃት መኖሩ ተገልጿል በአካባቢ የሚገኙት የአልጀዚራ ጋዜጠኞች የኢስራኤል የአየር ጥቃት እንደቀጠለ አውሮፕላኖች ወደ ላይ ሲያንዣብቡ ይታያሉ ብለዋል በጋዛ ከተማ በፍልስጤም ተዋጊ በኢስራኤል ወታደሮች መካከል ከፍተኛ ግጭት መፈጠሩን የአይንማኞች ለአልጀዚራ ተናግረዋል ተደርገዋል በከተማዊ አየር ወራ እና የመርፍ ተኩስ እንደነበረ ገልጸዋል በማዕከላዊ ጋዛ የእስራኤል ታንኮች እና በብሬጅ የስደተኞች ካምፖች አቅራቢያም ድብደባ ፈጽመዋል ህዳር 24 የጀመረውና ለሁለት ጊዜ የተራዘመው የሰባት ቀናት ውጊያ ማቆም በመቶች ለሚቆጠሩ ለፊልስጤም እስረኞች በደርዘ ለሚቆጠሩ ታጋቾች እንዲለቀቁ እንዲሁም የሰበርዳ ወደ ጋዛ እንዲገባ አድርጓል ታይሚሶፍ ኦፍ እስራኤል በአስራጨው ዘገባ የኢስራኤል መከላከያ ሰራዊት በጋዛ እንደገና ጦርነት መጀመሩን ገልጿዋል ሐማስ የተኩስ ስምነቱን ጥሶዋል ብሏዋል በኢስራኤል ላይ ሐማስ ሮኬቶችን ተኩሷል ኢስራኤል ደግሞ ወዲያው በጀቶቿ በስሪፕ ጥቃት ፈጽማለች ከዚህ በተጨማሪም ዛሬም ለቀቁት ታጋቾችን ስም ዝርዝር አላቀረበም ብሏዋል በተመሳሳይ በራፋ ጥቃት ሶስት ሰዎች መሞታቸውን ሐማስ አስታውቋል በጋዛ ዙሪያ ፍንዳታዎች እንደተሰሙ ገልጿል የኢስራኤል የአየር ድብደባ ከካንዮኒስ ከተማ በሰምስራቅ የሚገኘውን የአባሳን ማህበረሰብን ጨምሮ ደቡባዊ ጋዛን መምታቱን የሐማስ ባለሥልጣና ተናግረዋል ሌላ ጥቃት ከጋዛ ከተማ በሰሜን ምዕራብ የሚገኝ መኖሪያ ቤት አውድሞዋል ከጋዛ ሰት ከፍተኛ ተከታታይ ፍንዳታዎች እየተሰሙ ይገኛልም ተብሏል በሐማስ የሚመራው የጤና ጥበቃ ሚኒስቴር በስትሪፕ ደቡባዊ ክፍል በምትገኘው ራፋ በኢስራኤል በተፈጸመ የአየር ጥቃት ሶስት ሰዎች ተገድለዋል ብሏል በሌላ በኩል ሐማስ የስምነት ግዴታዎችን አላሟላም በማለት የኢስራኤል ጠቅላይ ሚኒስትር ቢሮ አስታውቀዋል መንግስት ለጦርነት አላማዎች ቁርጠኛ ነው በማለትም ገልጿል የጠቅላይ ሚኒስትር ጽፈት ቤት ባወጣው መግለጫ ሐማስ ስምነቱን ጥሷል ሁሉንም ታጋቾች የመፍታት ግዴታውን አልተወጣምና በእስራኤል ላይ ሮኬቶችን ተኩሰዋል ብሏል ጦር ወደ ጦርነቱ በተመለሰበት ወቅት የእስራኤል መንግስት የጦርነቱን አላማ ለማሳካት ቁርጠኛ ነው በማለት ተናግሯል ታጋጆችን ማስለቀቅ ሐማስን በማስወገድ በኢስራ ህዝብ ላይ ሐማስ ዳግ ማስፈራሪያ እንዲያደርስ እናደርገዋለን ብሎዋል የጦር አውሮፕላኖች በጋዛ የሐማስ ኢላማዎች ላይ ከፍተኛ የአየር ድብደባ ፈጽመዋልም ብለዋል በሌላ መረጃ ስምንት እስራኤላውያን ታጋቾች በሰባተኛው ቀን የእርቅ ስምነቱ ከማለቁ በፊት ከጋዛ ነጻ ወጥተዋል ከእስራኤል ጋር በተደረገው ጊዜያዊ የእርቅ ስምነት በሐማስ ቡድን የተፈታው ሰባተኛው ቡድን ከሐማስ ግዞት ስምንት እስራኤላውያን ተለቀዋል ሲል ታይምስ ኦፍ እስራኤል ዘግቦዋል እስራኤልም ሰላሳ ፊልስጤማውያን ከእስር ቤት እንደለቀቀች እና ወደ ጋዛ እንደተመለሱ ተገልጿዋል ነገር ግን አሁኑ በርካታ የታገቱ እስራኤላውያን በሐማስ ቁጥጥር ስር መኖራቸው ተገልጸዋል በሽ ቁጥሩ ፍልስጤማያንም በኢስራኤል እስር ቤቶች ውስጥ እየማቀቁ ይገኛል አረብ አገራት እና አሜሪካ ለተጨማሪ ቀን የተውሰቁም እንዲራዘም ያደረጉ ጥረትም ሳይሳካላቸው ቀርቶዋል የአሜሪካ እጅ ጉዳይ ሚኒስትር አንቶኒ ብሊንከን ኢስራኤል እንደገቡ ጦርነቱ ዳግም ፈንድቶዋል ይበንድያለ ኔታንያሁ ጦርነትን ለመቀጠል ያለው ፍላጎት ከመጀመሪያው ጀምሮ ግልጽ ነው በማለት ወታደራዊ ተንታኖች ገልጸዋል በኳታር ዩኒቨርሲቲ የገልፍ ፖለቲከኛ ተባባሪ ፕሮፌሰር ሉቺያኖ ዛካራ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ወታደራዊ እንቅስቃሴን እንደገና ለመጀመር መጀመሪያውንም እቅድ ነበራቸው ብለዋል ይህ የእርቅ ስምነት ለተወሰነ ጊዜ ሊራዘም ይችላል የሚል ግምት ነበረኝ ቢያንስ ኢስራኤል ሁኔታዎችን ለማረጋጋት የተወሰነ የፖለቲካ ፍላጎት እንዳላት ለማሳየት ብለዋል ዛሬ ብሊንከን ኳተር ነሌሎች ባህል ድርሻ አካላት እስራኤልና ሐማስ ሙሉ ጦርነት እንዳይጀምሩ ጫና ሲያሳድሩባቸው እንደነበር ተዘግበዋል ብለዋል ኢስራኤል በሮኬት ጥቃት እንደተፈጸመባት በመግለጽ የአጽፍ እርምጃ መውሰድ መጀመሯን አሁን እያየን ነው ብለዋል ስለዚህ ቢያንስ ሙሉ ጦርነት ላለማየት ተስፋ እንዳለ ለማወቅ በሚቀጡ ጥቂት ሰዓታት ላይ ይወሰናል በማለት ተናግረዋል ወደ ሁሉን አቀፍ ጦርነት መመለስ መቻል አለመቻል አሁን ወሳኝ ጥያቄ ነው ሲሉም ዛካር ለአልጄዚራ ተናግረዋል የኔታንያሁ አላማ ገና ከጅምሩ ግልጽ ነው ሐማስን ለማጥፋት ይፈልጋሉ በማለት ተናግረዋል በተመሳሳይ መረጃ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት በጠዋቱ በሰጠው መግለጫ ሐማስ የእርቁን ዝርዝር ጥሶዋል ብለዋል የተያዙት ሴቶች በሙሉ ለመልቀቅ ግዴታውን አልተወጣም እና ዛሬ በኢስራኤል ላይ ሮኬቶችን ወረወረ በማለት ገልጿል ጦርነቱ ከጀመረ በኋላ ኢስራኤል ታፍነው የተወሰዱ ሰዎች ለማስፈታት ሐማስ ለማስወገድ እና ጋዛ ለኢስራኤል ነዋሪ ስጋት ዓለም ሆኗን የጦርነቱን አላማ ለማሳካት ቁርጠኛ መሆኗን ገልጿል ኢስራኤል ለዛሬ የሚለቀቁት አዲስ ዝርዝር አላገኘችም ሲሉም የኢስራኤል ጦሬዶ ያነጋግራቸው ባለስልጣናት አስታውቀዋል በሌላ መረጃ ብሊንከን የጦርነት ካቢኔን አስጠንቅቀዋል ኢስራኤል ሐማስን ለመጣል ወራት መዋጋት ይኖርባታል ብለዋል የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢስራኤል የጦርነት ካቢኔን ሐሙስ አስጠንቅቀዋል። ፕሬዚደንት ጆ ባይደን ጦርነቱን እንዲያስቆሙ የሀገር ውስጥ እና የዓለም አቀፍ ግፊት እየጨመረ እንደመጣባቸውም እስራኤላውያን ባለስልጣን ገልጸዋል የአሜሪካ ማስጠንቀቂያ የተሰማው የአሜሪካ ከፍተኛ ዲፕሎማት ከጦርነቱ ካቢኔ ጋር ባደረጉት ቆይታና ከከፍተኛ ባለስልጣናት ጋር በተናጥል በተደረገ ውይይት ወቅት ነው ተብሏል ኢስራኤል በደቡባዊ ጋዛ ጦርነት ከጀመረች ተመሳሳይ ሞትና መፈናቀል እንዳትፈጸም ማስጠንቀቅን ይጨምራል የኢስራኤል ጦርነት ካቢኔ የብሊንከንን ስጋት ወደ ጎን በማለት ኢስራኤል የዓለም አቀፍ ህግ እያከበረች ሐማስን ታጠፋለች ብለዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክ ድጋፋችሁን አሳዩ